በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልጃችን ያጫሉ እንዲሰግድያና ግድያውን ተከትሎ በኦሮሚያ ክልል አንዳንድ ዞኖች ተከነባብረው በተፈጸሙ ጥቃቶች የተጎዱ ኦርቶዶክሳውያን ለመርዳትና መልሶ ማቋቋምን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠ መግለጫ። እውነት ላችኋለሁ እናንተ ታለቅሳላችሁ ሙሾም ታወጣላችሁ ዓለም ግን ደስ ይለዋል እናንተም ታዝናላችሁ ነገር ግን ሀዘናችሁ ወደ ደስታ ይለወጣል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 20። አጫሉ እንደሳ ስምጥምቀቱ ኃይለ ገብርኤልን ሰኔ 22 ቀን 2012 ዓመተ ምህረት ምሽት በአዲስ አበባ መገደሉ ይታወቃል። ቤተክርስቲያን በዚህ ድንገተኛ የልጇ ግድያ ከባድ ሀዘን ተሰምቷታል። ሆኖም በግድያው የተሰማንን ሀዘን ለመወጣት ጊዜ ሳይሰጣት ሀዘንተኛነቷ ተረስቶና እንደ ጠላት ተቆጥራ በኦሮሚያ ክልል በአንዳንድ አካባቢዎች በቤተክርስቲያን ልጆቿ ላይ ዘግናኝ ፍጅትና መከራ ተፈጸመባቸው። በኦርቶዶክሳዊነታቸው ብቻ በአሰቃቂ መልኩ በገጀራ ተቀሉ፣ በቆንጨራ ተቆራረጡ፣ በጦር ተወግተው፣ በጩቤ ተዘልዝለው፣ በሚንጫ ተተልትለው፣ በዱላ ተቀጥቅጠውና በድንጋይ ተወግረው ተገደሉ። አስከሬናቸው በጎዳና እየተጎተተ ሲንገላታ ዋለ። ለቀናት በየቦታው ወድቆ ለቆየው የሰውነት ክፍላቸው ለከርሰ አራዊት ሲሳይ ሆነ። ሴቶች በልጆቻቸው በአባቶቻቸውና በባሎቻቸው ፊት ተደፈሩ። ለዘመናት የደከሙበት ቤት ንብረታቸው በጥናትና በጥቆማ እየተለየ ከተዘረፈ በኋላ ቀሪው ጋዝ እየተርከፈከፈበት በእሳት እየጋየ ወደመ። ብዙዎች ከመቀቀያቸው ተፈናቅለው የክረምት ጨለማ በቅጽረ ቤተ ክርስቲያን በሚገኙ መቃብር ቤቶችና አዳራሾች፣ በልዩ ልዩ መንግሥታዊ ተቋማት እንዲሁም በግለሰቦች ቤት ተጠልለው ለማሳለፍ ተገደዱ። ለአስፈሪ ማኅበራዊና ለአስከፊ ማኅበራዊና ስለ ንቦናዊ ቀውሶች ተዳረጉ። ቤተ ክርስቲያን ይህንን የተቀነባበረ ጥቃት እንደሰማች ሰኔ 24 ቀን 2012 ዓመተ ምሕረት በቋሚ ሲኖዶስ የሐዘን መግለጫ አውጥታለች። በሐዘናችን በጸሎት ወደ እግዚአብሔር ስታመለክት ከርማለች። በሀገር ውስጥና በውጭ በሐዘንና በጸሎት ወደ እግዚአብሔር ስታመለክት ከርማለች። የሚመለከታቸው የመንግሥት አካላትም አጥፊዎችን አንታገስም፣ ተገቢውን ፍትህ እንሰጣለን፣ የተጎዱትን እንክሳለን ብለው ቃል የገቡትን ይፈጽሙ እንደሆነ በማለት በትዕግሥት ጠብቃ ነበረ። ሆኖም ዜጎችን ከጥቃት አስቀድሞ የመከላከልና የመጠበቅ ፍትህን የማስፈንና ተጎጂዎችን በአግባቡ የመካስ ኃላፊነታቸውን በወቅቱና በብቃት ሲወጡ አላየችም። በጉዳዩ ላይ የተወያየው ቋሚ ሲኖዶስም በስፍራው በአካል ተገኝቶ የደረሰውን ጉዳት የሚያጠና አብይ ኮሚቴ በጠቅላይ ቤተ ክህነትና ጽፈት ቤቱ እንዲቋቋም መመሪያ ሰጥቷል። በዚህም መሰረት በአብይ ኮሚቴው ተጎጂዎችን በጊዜያዊነት ለመርዳትና በዘላቂ ለማቋቋም የሚያስችሉ ልዩ ልዩ ንዑሳን ኮሚቴዎችን አደራጅቶ ወደ ሥራ ገብቷል። አብይ ኮሚቴው ባወጣው መርሃ ግብር የሥራ መጀመሪያ ያደረገው ጥቃቱ የተፈጸመባቸውን አካባቢዎች በዝርዝር መለየት፣ ተጎጂዎችን ማጽናናትና መረጃ ማሰባሰብ ጉዞ ማካሄድ ነበረ። ብፁዓን ሊቃነ ጳጳሳት፣ የአገር ሽማግሌዎች፣ መንፈሳውያን ማኅበራትና በርካታ የብዙሃን መገናኛን ጨምሮ 260 ያህሉ ልዑካን የተሳተፉበት ይህ ጉዞ ከፍተኛ ጉዳት ከደረሰባቸው አካባቢዎች ውስጥ በስድስት የአህጉረ ስብከቱ የሚገኙ 25 ወረዳዎችን የሸፈነ ነበረ። የአብይ ኮሚቴው ልዑካን የአብይ ኮሚቴው ልዑካን ተጎጂዎቹን በማነጋገርና ጉዳት የደረሰባቸውን አካባቢዎች በመጎብኘት ባቀረበው ሪፖርት መሰረት የልጃችን ኃይለ ገብርኤል ግድያን ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች የመንግስትን መዋቅር ተገን ያደረጉ የእምነትና የብሔር ጽንፈኞች አስቀድመው ከተደራጁ ኃይሎች ጋር በመቀናጀት የፈጸሙት ስልታዊና አርመናዊ ጥቃት ዋና ዓላማ ኦርቶዶክሳውያን ምእመናን እንደነበሩ ተረጋግጧል። ሰኔ 22 ቀን ምሽት ጀምሮ
እስከ ሰኔ 24 ቀን 2012 ዓ.ም ምረት ድረስ ባሉት 3 ተከታታይ ቀናት በተፈጸመው በዚህ ጥቃት ከ67 በላይ ምዕመናን በግፍና በአሰቃቂ ሁኔታ ተገድለዋል። 38 ምዕመናን ቋሚ ወይም ከባድ፣ 29 ምዕመናን ደግሞ ቀላል ያካል ጉዳት ደርሶባቸዋል። ከ7000 በላይ ምዕመናን ከመኖሪያቸው ከመፈናቀላቸው ባሻገር በተለያየ ደረጃ የሚገለጽ የስነ ልቦናይና ስነ አምራይ ቀውስ ተዳርጓል። ከ5 ቢሊዮን ብር በላይ የሚገመት ንብረታቸው በዘረፋና በቃጠሎ ማጣታቸውን ካቢ ኮሚቴ የመጀመሪያ ደረጃ ሪፖርት ለመረዳት ተችሏል። የጥቃቱን አስከፊነት በዚህ መልኩ በተረዱ ያቢ ኮሚቴ ተጎጆቹን በአፋጣኝ ባሉበት ለመርዳትና በዘላቂ ለማቋቋም ይቻል ዘንድ አደረጃጀቱን በአዲስ መልክ በማጠናከር ተልኮን በአጭር ጊዜ ለማከናወን የሚያስችለውን ስልት ቀይሶ እየተንቀሳቀሰ ይገኛል። የጉዳቱን መጠን በነፍስ ወከፍ ደረጃ የመለየት ሥራ እየተሰራ ሲሆን በዚህም መነሻነት እርዳታ በቀጥታ ለተጎጂዎችና ለቤተሰቦቻቸው እንዲደርስ ያደርጋል። በዘላቂነት ለማቋቋም ሁኔታዎችን ያመቻቻል። አብይ ኮሚቴው በጉዳቱ ጥናት መረጃ መሰረት ጊዜያዊ እርዳታ ከመድረስና ከመልሶ ማቋቋም ባሻገር መንግስት በአስቸኳይ ሊፈጽማቸው የሚገቡ ተግባራት አሉ ብሎ ያምናል። እነዚህም አንደኛ፣ ተጎጆች በሃይማኖታቸው በደረሰባቸው ስልታዊና ዘግናኝ ጥቃት የተነሳ በከፍተኛ የደህንነት ስጋት ላይ እንደሚገኙ በቀረበው ሪፖርትና ማስረጃ አረጋግጠናል። በወቅቱ ያለበት ሁኔታ ለኮሮና ቫይረስና ለሌሎች ተላላፊ በሽታዎች የሚያጋልጣቸው እንደሆነ ለመታዘብ ተችሏል። በመሆኑ የኦሮሚያ ብሔራዊ ክልላዊ መንግስትና የፌዴራል መንግስት ኦርቶዶክሳውያንን ኢትዮጵያውያንን በህይወት የመኖርና ሀብት የማፍራት ሰብአዊና ዜግነታዊ መብታቸውን ማስከበር የደህንነትና የኑሮ ዋስትና በአፋጣኝ እንዲያረጋግጥላቸው ቤተክርስቲያናችን አጥብቃ ትጠይቃለች። ሁለተኛ፣ መንግስት ጥቃቱን ያቀዱትን የፈጸሙትና ያስተባበሩትን ኃይሎች እንዲሁም የተጣለባቸውን ኃላፊነት ወደ ጎን በማለት ጥቃቱን በዝምታ የተመለከቱትን በመዋቅር ውስጥ ያሉትን ሹማምንትና የጸጥታ አካላት የሆኑ አጥፊዎችን በቁጥጥር ስር በመዋልና በሕግ ተጠያቂ በማድረግ ፍትሕ እስከ መጨረሻ እንዲያሰፍን ታሳስባለች። በዚህ ረገድ መንግሥት ከጥቃቱም በኋላ ቢሆን ሕግን ለማስከበር ያደረገውን ጥረት ቤተ ክርስቲያን በቅርበት የምትከታተለውና የምታደንቀውም ነው። ለውጤቱም ማናቸውም የበኩሏን ድጋፍ ለማድረግ ዝግጁ መሆኗን ትገልጻለች። ሦስተኛ፣ በአሳዛኝ ሁኔታ በደልና ግፍ የተፈጸመባቸው ሆኖ እያለ በጥቃቱ ምንም ሱታፌ የሌላቸው ንጹሐን ዜጎች በኦርቶዶክሳዊነታቸው ብቻ ታስረው እየተንገላቱ መሆኑ ጉዳያቸው በጥንቃቄ ታይቶ ከእስር እንዲፈቱ ታሳስባለች። አራተኛ፣ አንዳንድ የመንግሥት ባለሥልጣናትና የፖለቲካ ፓርቲዎች የግፉዓን ሰማዕታቱን መጠቃት አላግባብ ለቡድናዊና ለፖለቲካዊ ትርፍ በመጠቀም በሐዘናችን ከመሳለቅ እንዲቆጠቡ መንግሥትም ተገቢውን ክትትል በማድረግ እንዲያስታግስ ቤተ ክርስቲያን አክብራ ታሳስባለች። አምስተኛ፣ ከወርሃ ሰኔ ጥቃት በፊት ሆነ በኋላ በኦሮሚያና በሌሎች ክልሎች አንዳንድ አካባቢዎች በቤተ ክርስቲያንና ምዕመናን ላይ በተደጋጋሚ እየደረሱ የሚገኙ ስልታዊ የሆኑ ግልጽ ተጽዕኖዎችና ጥቃቶች በአይነትና በመጠን እየጨመሩ መጥቷል። አብዛኞቹ የክልል መንግስታት ለውይይት ባሳዩት በጎ ፈቃድ ጥቃቱንና ተጽዕኖውን በተወሰነ ደረጃ ለመግታት ቢቻልም በተለይ የኦሮሚያ ክልል መንግስት የወቅቱ አስተዳደር ግን የቀረበለትን የጋራ ችግርን የመፍታት ጥያቄ ችላ በማለትና ባለመቀበል ቤተ ክርስቲያናችንን በተደጋጋሚ አሳዝኗታል።
በክልሉ የተወሰኑ አህጉረ ስብከት ቅዱስ ሲኖዶስ ያገደው ህገወጥ ቡድን ለቤተ ክርስቲያን በህግ የተሰጣትን መብቶች ከመጋፋት ጀምሮ ያስተዳደር መዋቅሯን እስከ ማፍረስ የተዳፈረው ክልላዊ መንግስቱ ለቤተ ክርስቲያን ጥያቄዎች አፋጣኝ ምላሽ ባለመስጠት በሚያሳየው ቸልተኝነት እንደሆነ ለመረዳት አያዳግትም። በመሆኑም የትናንቱን ችግር ለማከም ይልቁንም ነገ በከፋ መልኩ ሊመጣ ያለውን ለማስቀረት እንዲቻል በጋራ ከመስራት ውጪ መፍትሄ የለም ብለን እናምናለን። ስለዚህ ክልላዊ መንግስቱ ጥያቄያችንን ተቀብሎ በጋራ ለመስራት ዝግጁ እንዲሆን ቤተ ክርስቲያናችን አጥብቃ ታሳስባለች። ስድስተኛ በ2012 ዓመተ ምህረት መባቻ በአንድ ቀን 97 ዜጎችና ምዕመናን ካለቁ በኋላ የወራ ጥምቀቱ ጥቃት እንዲሁም የወራ ጥር በዓለ ጥምቀት አከባበር ወቅት ከተፈጸሙ ግድያዎችና ዘረፋዎች ጀምሮ በልዩ ልዩ የሀገራችን አካባቢዎች በቤተ ክርስቲያንና በምዕመናን ላይ የደረሱ ያሉ ግፎችና በደሎችን መንግስት አጣርቶ ለፍርድ እንዲያቀርብ ውጤቱንም በይፋ ለህዝብ እንዲገልጽ ቤተ ክርስቲያናችን አጥብቃ ተጠይቃለች። ሰባተኛ ቅድስት ቤተ ክርስቲያናችን ለሀገር ሰላምና ለህዝብ አንድነት ባበረከተችው አስተዋጽኦ በገነባችው የተቀደሰ ባህልና ባወረሰችው ዘርፈ ብዙ እሴት በኢትዮጵያን ሁሉ ልትከበርና ልትወደድ የሚገባት ናት። ከሞላው ጸጋዋና በረከቷ ያልተቋደሰ ኢትዮጵያ ይኖራል ተብሎ የማይገመት በመሆኑ የሁሉ እናትና ባለውለታ ናት ብለን እናምናለን። ሆኖም ከቅርብ ዓመታት ወዲህ በቤተ ክርስቲያን ላይ እየደረሱ ያሉ ተደጋጋሚ ጥቃቶች አብዝቶ እንደሚነገረው በሽግግር ወቅት የሚያጋጥሙ ተብሎ ብቻ የሚታለፉ ሳይሆኑ የተሳሳቱ ርዕዮተ ዓለማዊ ትርክቶችና ጂኦፖለቲካዊ ዳራዎች መነሻ በማድረግ በተቀነባበረና በተደራጀ ስልት የሚፈጸሙ ኦርቶዶክሳውያንን የማጽዳት እንቅስቃሴዎች እንደሆኑ ከጊዜ ወደ ጊዜ ግልጽ እየሆነ መምጣቱን ቤተ ክርስቲያናችን ትገነዘባለች። በአጭር ጊዜ ሳይታረም በዚሁ ከቀጠለም የከፋ ፍጻሜ ሊያስከትል እንደሚችል ከወዲሁ ታስገነዘባለች። ስለዚህ የፌደራልና የክልል መንግስታት በእነዚህ ሶስቱ አስተሳሰቦችና ሐሳዊ ትርክቶች ማቀፎን ተብሎ የመፈጸም ኦርቶዶክሳውያንን የማሳቀቅና የማዳከም ሃይማኖት ተኮር ጥቃቶች አስቀድሞ መከላከል፣ ፍትህን ማስፈን፣ ተጎጆችን በአግባቡ መካስና ማቋቋም ህገ መንግስታዊ ግዴታቸውን እንዲወጡ በአጽንኦት ታሳስባለች። የተወደዳችሁ ተጎጂ ምዕመናንና ምዕመናት የመንፈስ ልጆቻችን የግፍ ጥቃቱ የደረሰባችሁና በአሁኑ ወቅት በአጸደ ቤተ ክርስቲያን አዳራሾችና በግለሰቦች መኖሪያ ቤቶች ተጠልላችሁ እንደምትገኙ ይታወቃል። የግፍ ጥቃቱ የደረሰባችሁና በአሁኑ ወቅት በአጸደ ቤተ ክርስቲያን አዳራሾች እና በግለሰብ መኖሪያ ቤቶች ተጠልላችሁ እንደምትገኙ ይታወቃል። ይህ ስለ ቀናች ሃይማኖታችሁ የተቀበላችሁት መከራ በቤተ ክርስቲያናችን የሰማዕትነት መዝገብ በወርቅ ቀለም ተጽፎ የሚኖር ነው። በግፈኞች ፊት ለማህተበ ክርስትናችሁ ታምናችሁ ባሳያችሁት ጽናትና በከፈላችሁት መስዋዕትነት የሀገራችሁን ህልውናና አንድነት ታድጋችኋል። የቤተ ክርስቲያናችሁን ልዕልና አስመስክራችኋል። ይህም ለትውልድ አብነት ሆኖ በምሳሌነት ሲነገር የሚኖር በመሆኑ እናት ቤተ ክርስቲያናችሁ ኮርታባችኋለች። ለወደፊትም በመላው ኢትዮጵያና ኦርቶዶክሳውያን በሚያስፈልጋችሁ ሁሉ ከጎናችሁ ይቆማሉ። ብቻችሁን እንዳልሆናችሁም ቤተ ክርስቲያናችን ታረጋግጥላችኋለች። ዛሬ ባገኛችሁ መከራ ግፍ አድራሾቹ ቢደሰቱም በጊዜው ጊዜ ፍትህን በህግ ተጎናጽፋችሁ እንባችሁ እንደሚታበስና አዘናችሁ ወደ ደስታ እንደሚለወጥ ቤተ ክርስቲያናችን ታምናለች። በአገር ውስጥና በውጭ የምትገኙ የተወደዳችሁ ኢትዮጵያውያንና ኢትዮጵያውያን አሰቃቂው ጥቃት ከደረሰበት ሰዓት ጀምሮ በኢትዮጵያዊ ነባር አእምሮ እና አብሮነት ባህል እርስ በርስ በመረዳዳት ዓለም አቀፍ የኮሮና ቫይረስ ወረርሽኝ ያሳደረውን ከባድ የኑሮ ጫና ሳይበግራችሁና ርቀት ሳይገድባችሁ የጥቃቱን ሰለባዎች ለመታደግና መልሶ ለማቋቋም ያደረጋችሁትንና በማድረግ ላይ ያላችሁትን ልዩ ልዩ አስተዋጽኦ ቤተ ክርስቲያናችን በከፍተኛ አንክሮ ትመለከተዋለች። የጎሳና የእምነት ልዩነት ሳይገድባችሁ እስከ ሞት ደርሳችሁ ላደረጋችሁት ሰባዊና ኢትዮጵያ እርዳታ እና ድጋፍ ልዑል እግዚአብሔር ዋጋችሁን ይከፍላችሁ ዘንድ ዘውትር ትጸልያለች። በሌላ በኩል በክርስቲያናዊ ትብብር መንፈስ በኦርቶዶክሳውያን ላይ የደረሰ ጉዳት ተሰምቷችሁ
ጥቃቱን በማውገዝ አጋርነታችሁን በመግለጫና በልዩ ልዩ ጽሑፎች ላሳያችሁን የዓለም ኦርቶዶክሳውያን አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የከበረ ምስጋናዋን ታቀርባለች። አሁንም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተጠናክሮ የተቋቋመው አብይ ኮሚቴ በሚሰጠው አቅጣጫ መሰረት ተጎጂዎቹን ለመርዳትና በዘላቂነት ለማቋቋም እያደረገ ያለውን እንቅስቃሴ በገንዘብ በቁሳቁስና በሙያ እንድትደግፉ እንደያስፈልጋግነቱ በቀጣይ ለሚተላለፈው ጥሪ ንቁ ምላሽ በመስጠት እንድትዘጋጁ አባታዊ መልእክታችንን እናስተላልፋለን። በዚሁ አጋጣሚ አገር ውስጥና በውጭ አገር የምትኖሩ ምእመናን ድጋፍና አስተዋጽኦ ማድረግ ያለባችሁ በቋሚ ሲኖዶስ የተቋቋመው የርዳታ አሰባሳቢ አካል በከፈታቸው የባንክ ሂሳብ ቁጥሮች ብቻ መሆኑን እናስታውቃለን። ቸሩ እግዚአብሔር ለሀገራችንና ለዓለም ሰላምን ለሕዝባችን አንድነትን በግፍ ለተገደሉ ልጆቻችን ረፍተ ነፍስን ለቤተክርስቲያናችን መጽናናትን እንዲሰጥልን እንለምናለን። ወስብሐት ለእግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት።